የሚቀጥለው ምዕራፍ ወሳኝ ምዕራፍ የሚባለው መቀሌን በታንክ ዙሪያዋን በታንክ ለመክበብ በሚያመች መልኩ የተራራው ጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስን አውጣ ከነዚህ ጁንታዎች ተላቀቅ ተብሎ መመሪያ የሚተላለፍበት ሰዓት ደርሷል። ከዛ በኋላ ምህረት የለም። ጁንታው ህብረተሰቡ ውስጥ ተደብቋል። የግድ ህብረተሰቡ ጁንታውን ከራሱ ማራቅ አለበት። ውጣልኝ አታስጨርሰኝ ማለት ይተበቀበታል። ለመላው የመቀሌና አካባቢው ህዝቦች ማስተላለፍ የምንፈልገው እስታሁንም ድረስ በተንቀሳቀስንባቸው ጀግናው ሰራዊታችን የወያኔን ጁንታ ስግብግቡና ዘራፊውን ኃይል እየደመሰሰ በመጣበት ቦታ ሁሉ አንዲት ማሽላ እንኳን አልተቆረጠችም። የአርሶ አደሮቻችን ንብረት በንክብካቤ በመያዝ ምንም አይነት ቃጠሎ እንዳይደርስበት ጥንቃቄ በማድረግ የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተ በማጥቃት ላይ የተመረኮዘ ውጊያ ነው ያካሄድ ነው። መቀሌ ላይ ግን እንደዛ ላይሆን ይችላል።